ሰላም ጤና ይስጥልኝ እንዴት አላችሁ የፓራቴክ ቤተሰቦች ዛሬ በሌላ ቪዲዮ ተመልሻለሁ ዛሬ አንድ በጣም ወሳኝና ጥሩ የሆነ አፕ ነው ይዤላችሁ መጣሁት ስለ አፕ ውስጥ ሪቪው ላድርግላችሁ በፕሌይ ስቶር ላይ ታገኙታላችሁ 4.6 ሬቲንግ ተሰጥቶታል ይሄ ማለት በጣም ከፍተኛው ነው ከ5 ማለት ነው ከ5 4.6 ተሰጥቶታል ከዛ ሲቀጥል እስቲ ያሉትን አንዳንድ ኮሜንቶችን ዝም ብለን እንየው ist ካሜራ ትራንስሌተር 4.5 የሰጡት ነው ይሄ በጣም ወሳኝና ምርጥ የሆነ የተለያዩ ቋንቋዎችን ከ100,000 ሰው በላይ ዳውንሎድ ያደረገው እንዲሁም ደግሞ ከ100 በላይ ቋንቋዎችን ትራንስሌት የሚያደርግልን ከተለያዩ ቦታዎች ስለዚህ ይሄን አፕሊኬሽን እንዴት መጠቀም እንዳለብን ምንድነው የሚሰራልን የሚለው አብረን እናያለን ማለት ነው እስቲ ስለ አፕሊኬሽኑ ዝም ብዬ ሃይላይት ነገር ለስጣችሁ ይሄ አፕሊኬሽን እንዳልኳችሁ ቅድም ከ100 በላይ ቋንቋዎችን ትራንስሌት ይተረጉምልናል እንዲሁም ደግሞ ደስ የሚለው ቴክስት የተጻፈ ጽሁፍን ኢሜጆችን ፎቶዎችን የተለያዩ ፒክቸሮችን እንዲሁም ደግሞ ድምጾችን ይተረጉምልናል ማለት ነው ልክ ስንከፍተው እነኚህ እዚህ ጋር አረንጓዴ የምናያቸው በካሜራ ትራንስሌት ያደርግልናል እንዲሁም ደግሞ በካሜራ ማለት በሞባይላችን ካሜራ መንፈልገው ኢሜጅም ይሁን ጽሁፍም ይሁን ያነሳነው ነገር ወደ መንፈልገው ቋንቋ የተጻፈው በእንግሊዘኛ ከሆነ ወደ አረብኛ ከፈለግን ወደ ቻይንኛ ከፈለግን ወደ አማርኛ ከፈለግን ይተረጉምልናል እንዲሁም ደግሞ የተለያዩ ድምጾች እኛ ምንናገረው ሊሆን ይችላል እንዲሁም ደግሞ ሰው ተናግሮት ከሆነ ሪከርድ የተደረገ ድምጽ ለእናንተ በተለያየ ሶሻል ሚዲያ ቢላክላችሁ እነኛን ድምጾች ወደ መንፈልገው መተርጎም እንችላለን እንዲሁም ደግሞ ንግግሮችን ዲያሎጎችን ካሉ እነሱን የጽሁፍም ይሁን የድምጽ መተርጎም እንችላለን እንዲሁም ፎቶ ያነሳናቸው ፒክቸር ያደረግናቸው ምናልባት ኢንተርኔት ኮኔክሽን በሌለ ሰዓት በሞባይላችን መረጃ ይጠቅመናል ብለን በማናውቀው ቋንቋም ሊሆን ይችላል የተነሱትን ከጋለሪ ላይ ወስዶ ይተረጉምልናል እንዲሁም ደግሞ በጣም ሰርፕራይዝ ያደረገኝ ለኔ እናንተም ተጠቀሙበታላችሁ ብዬ የሚያስበው ኦብጀክት በማሳየት ለምሳሌ ስልክ አሳይታችሁት ምን እንደሆነ ይተረጉምላችኋል ማታውቁት ከሆነ የተለያዩ ነገሮችን እቃዎችን በማሳየት እነኚህን ይተረጉምልናል ማለት ነው ቀጥታ አሁን ወደ አፕሊኬሽኑ እንሄዳለን ወደዛ ከመሄዳችን በፊት ግን ለፓራቴክ ዩቲዩብ ቻናል አዲስ ሆናችሁ ላይክ ሰብስክራይብ እንድታደርጉ የናንተ ላይክ ማድረግ የናንተ ሰብስክራይብ ማድረግ እኔን ያበረታታኛል ላይክ እናርግ አሁን ቀጥታ ወደ ቪዲዮ ልክ አፕሊኬሽኑን ስንከፍተው እንደዚህ ነው የምናገኘው ከመጀመሪያው ካሜራ ትራንስሌሽን ከሚለው ጀምረን እስቲ እናያለን ማለት ነው ልክ ካሜራ ትራንስሌሽን ሲናይ ማንኛውንም ዶክመንት ከመጽሐፍ ላይ ወይም ደግሞ ከመንፈልገው ላይ ፎቶ አንስተን ትራንስሌት ያደርግልናል ልክ እዚህ ጋር እንደምታዩት የተከፈተ መጽሐፍ ለምሳሌ እናንተ ለማሳየት ነው ልክ ፎቶውን እናነሳና ከዛ በኋላ ኦኬ እንለዋለን ኦኬ ካልነው በኋላ ምናልባት የተለያዩ ጽሁፎች ከሆነ በውስጡ ያሉት እናንተ የምትፈልጉትን ብቻ ለምሳሌ እናንተ ለማሳየት ስለሆነ በጣም ትንሽ እዚች ጋር ያለችዋን ብቻ ልውሰዳት እኔ ይሄው እንደምታዩት የምትፈልጉት ድረስ ክሮፕ ማድረግ ይችላል ኦኬ ክሮፕ ለዋለው ፕሮሰስ እያደረገ ነው ወይ ሎዲንግ ይለኛል ማለት ነው ይሄው ሎድ አድርጎ ጨረሰ ይሄው እዚህ ጋር የምታዩት የመጀመሪያው ቋንቋ ነኝ ከምን ቋንቋ ነው የተጻፈው በምንድን ነው የሚለውን የሚያሳይ ነው ያው እኔ የእንግሊዘኛ ነው የመጀመሪያ የተጻፈው ከዛ ወደ ምንድነው ትራንስሌት መሆን ያለበት ወደ አማርኛ እንመርጥና ትራንስሌት እንለዋለን እዚህ ጋር ከመንፈልገው ወደ መንፈልገው ተጽዕኖ ይላል የሌሊት ወፍ አፈንጫዬን እስኪደቅ ድረስ ፊቴን በኃይል ደበደበኝ ወደ ተዛባ ምናምን ይሄ እዚህ ጋር ሆነ ያነሳው ይሄ ማለት የአፕሊኬሽኑ የመጀመሪያው ስራ ነው ማለት ነው በካሜራችን ተጠቅመን ሁለተኛው ምናየው ምንድነው ቮይስ ትራንስሌሽን ልክ እሱን ስንጫን ልክ እዚህ ጋር ስናወራ ያወራ ነው መጀመሪያ አሁንም ቋንቋን እንመርጣለን በምንድነው የምናወራው ወይም ደግሞ ጋለሪያችን ላይ ያለው ቮይስ በምንድነው የተቀረጸው የሚለው እዚህ ጋር አሁንም እንደቀደሙ እንመርጥና ለምሳሌ እኔ አሁን በአማርኛ ላውራና ወደ እንግሊዘኛ እስቲ ይቀይርልኝ ከዛ እዚህ ጋር የማይክ ምልክቷ አለች እንጫን አሁን ያወራው ራሱ
ስናደርግ አየ he wants us to talk as we go አሁን እኔ እናንተን ያወራችሁ ስለነበረ ግን ድጋሚ እንጫነውና እስቲ ሰላም እንዴት ናችሁ አልኩኝ ይሄው እሱ hello how are you አለ ድጋሚ አንዴ ላሳያችሁ ኢትዮጵያ I love you how are you እንደዚህ አድርገን በመናወራው ቋንቋ እንኳን ትራንስሌት ማድረግ እንችላለን ማለት ነው ሶስተኛው እዚህ ጋር conversation all language convert የሚያደርግልን ማለት ማንኛውንም conversation ምልልሶች ለምሳሌ በሶሻል ሚዲያ በሜሴንጀር በቴሌግራም በዋትስአፕ የተላላክናቸው ነገሮች ካሉ conversationዎች አሁን እዚህ ጋር በድምጽ ነው አሁንም ከአማርኛ ታች ላይ እንደምታዩት ከአማርኛ ወደ እንግሊዝኛ ትራንስሌት እንዲያደርግ ከፈለግን እስቲ hello there ሰላም አለ እሺ ከላያችሁ እየተረጎመልኝ ነው ከምን ከአማርኛ ወደ እንግሊዝኛ እስቲ ከእንግሊዝኛ ደግሞ እዚሁ ቀይሬ ላሳያችሁ ከእንግሊዝኛ ወደ አማርኛ ቀይሬ ላሳያችሁ ይሄው አንድ ልድገምላችሁና ከዚህ ይወጣልኝ ያችሁ I love you too pure እንደዚህ አድርገን ኮንቨርት ያደርግልናል ማለት ነው ከዛ ሶስተኛውን ካየን በኋላ ከጋለሪ ላይ ደግሞ አራተኛው ከጋለሪ ላይ ያለውን እናያለን እዚህ ጋር ያስመርጠናል ኢሜጅ ይላል እዚህ ጋር መጥቼ እስቲ ስለ ኢትዮጵያ ዝም ብዬ ቅድም ከጎግል ላይ ሰርች ያረኩት ነው እንደዚህ ምን መርጠውን ቅድም ብያችኋለሁ ዙም እናረጋውና ክሮፕ እንለዋለን አሁን ክሮፕ ያረጋውን ማንኛውንም ዶክመንት ላይ ያለ ነገር ይሆናል ኮፒ ያረጋ ከእንግሊዝኛ ወደ አማርኛ ይሄው ከላይ ያለው ወደ ታች ትራንስሌት አረጋ ኢትዮጵያ ሀገር በምስራቅ አፍሪካ በአፍሪካ ቀንድ የምትገኝ ኢትዮጵያ ወጣ ገባነች ወደ ቤላት ሀገር በታላቅ ስምጥ ሸለቆ የተከፈለ ከአርኪኦሎጂያዊ ግንኙነት ጋር ከ3 በላይ ሚሊዮን ዓመታት የጥንት ባህል ቦታ ነው እያለ ምን ፈልገውን ያህል ሁሉ ከጋለሪ ላይ ባስቀመጥ ነው ይተረጉምልናል ማለት ነው ሌላው አምስተኛው ኦብጀክት ትራንስሌሽን ማለት ኦብጀክትን ስናሳየው ዲቴክት አድርጎ የሚተረጉምበት ነው ለምሳሌ እዚህ ጋር እኔ አሁን ራሱ ዝም ብሎ ዲቴክት አረገ እሱን አይደለም የፈለኩት ግን ለምሳሌ አሁን ሰርች እያረገ ነው ይሄንን እዚህ ጋር ቁጭ አረኩለት ጫማ ነው ያረኩለት ትንሽ ላይት ያንሰዋል እስቲ ይሄው እጅጌ ይላል ግራጫ ከለሩን ነው ቀለምና ጥላቻ ቅርጽ የተያዩ ወደ 3 ማች የሚሆኑ ነገሮች እሱ የመሰለው ላይት በደንብ ካለው ግን ዲቴክት ለማድረግ አይከብደውም ማለት ነው እንደዚህ እስቲ አሁን 10 ማች የሆኑ ነገር የውጪ ጫማ ያው አንደኛ ላይ ዲቴክት አረጋው የእግር ጉዞ ጫማ ግራጫ ከለር የስፖርት ልብሶች የስፖርት ጫማ ስለሆነ የግል መከላከያ መሳሪያ ኤሌክትሪክ ሰማያዊ አትሌቲክስ ሹ እነኚህ ሁሉ ምንድነው ዲቴክት ያደርገው አሁን ያየነው የትኛውን ሜተድ ነው ማለት ነው በኦብጀክት ትራንስሌት የሚያደርግልን እነኚህን አምስቱን ሜተዶች ተጠቅመን ምን ማድረግ እንችላለን በተለያዩ ቋንቋዎች ይሄው ቅድም አሳይቻችኋለሁ እዚህ ጋር ከስንት ሀገር ወደ ከመቶ ሀገር በላይ ቋንቋዎች እነኚህ በሙሉ ይሄው ቻይና ያለ ክሮሺያ ያለ ስፓኞል ፍሬንች ጆርጂያ እነኚህን ሁሉ ሂንዲ ጃፓን እንደገና ደግሞ ኮሪያን እነኚህን ሁሉ ቋንቋዎች ወደምንፈልገው ደግሞ ከነኚህ ሁሉ ቋንቋ ወደምንፈልገው በድምጽ ይሁን በዶክመንት ይሁን እንዲሁም ደግሞ በምስል ይሁን አንስተን ትራንስሌት ማድረግ እንችላለን ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ወይም ደግሞ አይ ጉግል ላይ ነው ሰርች የምናደርገው ካላችሁ ቀጥታ ፕሌይ ስቶር ላይ እንገባና ምን ብለን ሰርች እናደርጋለን ካሜራ ትራንስሌሽን ስንለው እዚህ ጋር ያመጣልናል ልክ እቹትና እቺኛው ነው ካሜራ ትራንስሌተር
ፎንት ቴክስት ይላል እኔ ኦሬዲ ዳውንሎድ ስላደረኩት ነው ሎጎ ይሄን ይመስላል ለዛሬ ያለኝ እንግዲህ ይሄ ነው ትምህርት እንዳገኛችሁበት ተስፋ አደርጋለሁ ከተማራችሁበት ለሌሎች ጓደኞቻችሁ ይጠቅማል ብላችሁ ካመናችሁ ሼር አድርጉ እንዲሁም ደግሞ እኔን ለማበረታታት ላይክ ሰብስክራይብ እንድታደርጉና የደውል ምልክቷን ኦን እንድታደርጉ በማሳሰብ አብራችሁን ስለቆያችሁ በማመስገን በተመሳሳይ በጥሩ ቪዲዮ መለሳለሁ ሐሳባችሁን ኮሜንት ላይ ጻፉልኝ ምን እንድሰራላችሁ ትፈልጋላችሁ ያላችሁኝን ለመስራት በሚችለው አቅም እሞክራለሁ ደህና ቆዩልኝ